አዲስ ያስገባ ከሰውዬ በስራችን ላይ ትንሽ ችግር የሚፈጠር ይመስላል። በሌ መታዘዙን ብዙም አልወደድኩም እና እንዴት አርከተናል? እኔ እናንተ ደግሞ በስራ ብዙ አመት አብረን አሳለፍን። ድርጅቱ ለዚህ አድርሽ አልታዘዝም ሲለኝ አንተም አይነት አሳቢ ነው። ያስገባነው ማሽን ኮምፒውተራይዝድ መሆኑን ታውቃለህ። ባለሙያም ይፈልግ ነው እና ፋብሪካችን ወደ ዘመናዊነት ያሸጋገርን ስለሆነ አንተ ደግሞ ያለ የትምህርት ደረጃ ዝቅተኛ ነው። ስለዚህ የሚሰጥን ስራ በአግባቡ ትሰራለህ። አስተሰኛለ ይደምር አይመስልም አንተ ደስሎ መስሎ ካልከኔ ሚካፋ ይነካል ይወደዳችሁ መልከት ነው የሚያስቸግር። Thank you.
በነገራችን ለነገር ስንመለስ ነው እንነጋገራለን ያልከ? አዎ እንነጋገርበታለን። አሰላም እስቲ ከስከዝ ያለ ቢጠጣ ነገር ይዘሽ ነው? ለምንድን ነው ጓደኛ እንደሌለ ስማችሁ ተሰጠው? ጊዜ በሰራተኛ አላጤነት ነው ወይ? ለምንድን ነው ለምን አታገባ? ምንም አላሰብኩም። እስኪ አንዳንድ ነገር ላዘጋጅ እያልኩ እንጂ ቀላል ብለህ ነው? እሺ ኦኬ። ዝግጁ ነው። እቼክ ተዘጋጅቶልሃል? የተወሰነውን ያው በተነጋገርነው መሰረት በካሽ 500 ሺህ ዝግጁ ነው። እሺ ተባባልነው ቦታ ጥሩ። እሺ ታንኪ። ምንድን ነው አመጣው ነው ምንም ፋሽኑ ደስታ ልብዩት ያው አብረን እንሄዳለን። አሁን በካሽ ነው ቼክ ታደርገው? ተዘጋጅቻለሁ። በካሽ ይራም 100 ሺህ ይዘን እንሄዳለን። ዝግጁ ነው? ተዘጋጅቻለሁ። አብረን እንሄዳለን። ታው ቼክ አድርገው። Why can't we just be together? Yeah, yeah, yeah.
አንተ ደግሞ የትምህርት ደረጃ ዝቅተኛ ነው። ስለዚህ የሚሰጠን ስራ በአግባቡ ትሰራለህ። ሄሎ ተሺ። ሄሎ ነቆርባት። እንዴት ነህ? ደህና ነህ? እንዴት ነህ ያልኩ ጉዳይ እየተዘጋጀበት ነገር እንደነገርኩ ነው። ለዚህ አይነት ስራ እንዴት መዘጋጀት እንዳለብህ ደግሞ ላንተ መንገር አያስፈልግም። ሱላኔቶ በጣም ጥሩ። እሺ እሺ በቃ እንገናኛለን። ቀላሉ ምን ላቀቅ ይመስላል? አንተ ወደ ላይ ነው ወደ ታች እንተያያት። Ah!
You think it's a game? You think it's a game? Put your hands up, put your hands up. Make it hot to death, make it hot to death. Come on. Put your hands up, put your hands up. Make it sweat, baby, make it sweat, baby. Woo! Y'all gon' make me lose my mind. Up in here, up in here. Y'all gon' make me. ባይደርስልን ኖሮ ዛሬ አልቆድን ነበር። ገንዘባችንም የታችንም አተን ነበር። አንዳንድ እንደዛ ነው እንጂ ሰው እንደመላክ ይሆናል ሲደርስ። እነኚህ ልጆች ጠርተን መጋበዝ አለብን። ምን አንተ ብቻ? እኔም አንድ ቀን ጥሩ ምሳ ወይ እራት ጋብዛችሁ I swear.
just going on with your life. How can you just walk on by without one tear in your eye? Don't you have the slightest feelings left for me? Maybe that's just your way of dealing with the pain, forgetting everything between our rise and fall. Like we never loved at all. You, I hear you're doing fine. Seems like you're doing well, as far as I can tell. ቴዲ ነው በህይወቴ እንደዚህ አይነት መዛዛ አጋጥሞኛል። ሆስፒታል ይገባል ስለ ወይ ሰላም ደሙ አሁን እኔ መሰለልሽ መጎደለውልሽ ነው በታይኩ ቀርቴው ነው ቁመናው መልኩ ምን አለ እኔን በጠበሰኝ ኖሮ አሳይሽ ነው። ሰላም ነኝ ደህና ነህ? ጠፋ። ኧረ አይደለም ደህና ነኝ። ያ ነገር ከምን ደረሰ? በቃ እሺ እንገናኛለን። ወለልሽ ንብቻን ለባገር ያለው ደግሞ መረቦት የተጣለ መቤቴ ብታዩት የና ተጣፍታም ነው በቀን 10 ጊዜ ነው የሚደውልልኝ።
መኛው እሺ ሰላም ነው ተይ አላወኩም ነበር ድምጽ አዲስ ስልክ ሲሆንብኝ ግዜ ሰላም ነው ወይ እንዴት ነው አይገባው ነበር እኮ ዝም ብለህ አያስፈልግም ነበር ምን ችግር የለውም ምን ይነግረዋለሁ በቃ አንቀራ ምን መጣለ እሺ አሽቻው አንተ ተነሳው ምንስኮ ምን አቶ ባሩ እኮ ደውለው አቶ ባሩ ባለፈ እዛ መንገድ ላይ ኦኬ ሰጣቸው እኔ ማላውቃቸው ነበር እንትን ኮን የሚሉት ራት ካልጋብስኳቸው አቤት ምናምን አደጋችሁ እንደምን እንደተመጡ ኮን የሚሉት እንዴ ነው ታዲያ እንዴ ታዲያ